ሁሉም በፈቃዱና ሁሉ ለፈቃዱ አድርጓል። እግዚአብሔር በእኔ ላይ ያለው ዓላማ ምንድነው? ወርቅ በእሳት እንደሚነጥር እንዲው እምነታችንን አንጥሮ ማውጣት ይፈልጋል። እግዚአብሔርን የኛ ዓላማ ሰራተኛ ከማድረግ ይልቅ እኛ ወደ እግዚአብሔር ዓላማ ውስጥ ነው መግባት ያለብን ማለት ለማን እኛ አማኞች በክርስቶስ ኢየሱስ አምነን ይዳን ሰዎች በክርስቶስ ኢየሱስ ሞትና ትንሣኤ ተጠብቀን ሰዎች ክርስቶስ ኢየሱስን የመስቀሉ ሥራ ዓላማው ምን እንደሆነ ክርስቶስ ጋር አብረን መነሳታችን ደግሞ ዓላማው ምን እንደሆነ መረዳት ነበርና የክርስቶስን በላጭነት ያያየን ነበር። የክርስቶስን በላጭነት ከምዕራፍ 1 ከቁጥር 1 ጀምረን እስከ ምዕራፍ 4 ቁጥር 13 ድረስ የክርስቶስን ብልጫ የክርስቶስን በላጭነት አይተናል። ዛሬ ደግሞ ምናየው ለብላቹ ያዙት ሃ የክርስቶስ በላጭነት በሉበት የመጀመሪያ የጻፋችሁት ላይ አሁን ምጽፉ ሰዎች እቺን ብቻ ለንገራችሁ ለበሉና አዲስና የተሻለ የኪዳን አገልግሎት ብላቹ ያዙ። ከዛሬ ጀምሮ እስከ ምዕራፍ 5 ቁጥር 18 ምናየው ምን እንደነው ምናየው አዲስና የተሻለ የአዲስ ኪዳን አገልግሎት አዲስና የተሻለ የአዲስ ኪዳን አገልግሎት የጻፈ ሰው ጽፍ ያለው ይበለኝ። ከምዕራፍ 4 ቁጥር 14 እስከ ምዕራፍ 5 ቁጥር 18 ምዕራፍ 4 የጻፈሱ ይንገረኝ ለድጋሞ እሺ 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 ደግሞዋል ለትሉና አዲስና የተሻለ ኪዳን አዲስና የተሻለ የአዲስ ኪዳን አገልግሎት ትሉና ምራፍ 4 ከቁጥር 14 እስከ ምራፍ 5 ቁጥር 18 ብላችሁ ጻፉ። አዲስና የተሻለ የአዲስ ኪዳን አገልግሎት እሺ እንደጻፋችሁ ነገሩኝ ምራፍ 4 ከቁጥር 14 እስከ ምራፍ 5 ቁጥር 18 ነው ነገሩኝ የጻፋችሁ ሰዎች በጣም አሪፍ። ያው በቃ እንደውም ሰሊና አስቀምጣዋለች። ከዛ አሁን ምናየው አንድ 3 ሊቀ ካህናት በእግዚአብሔር ይመረጣል። ኢየሱስ ካሮን ይበልጣል። መልከ ጸዴቅ የዘላለም ሊቀ ካህናችን ምሳሌ ነው የሚሉ ነጥቦች አሉ። ከምዕራፍ 5 ከቁጥር 1 እስከ 6 20 ድረስ በክርስቶስ ትምህርት ስለማደግና ማስተንቀቂያ የሚለው ይሄንን እናያለን። እንግዲህ ዛሬ እቺን ካየን ከዛ በኋላ ተባረኩ። እሺ ምራፍ 4 ቁጥር 14 ላይ ነው ያለነው። ትላንትና ያቆምነው ምን ብለን ነው ካስታወሳችሁ? እንደውም እንግዲህ እንደዚህ አለ እንዳለ መታዘዝ ምሳሌ ማንንም እንዳይወድቅ ወደዚህ አረፍት ለመግባት እንትጋ። ማንንም እንዳይወድቅ እንትጋ ይላል። ወደ አረፍቱ ለመግባት እንትጋ። ማንንም እንዳይል እንዳይወድቅ እንዳይወድቅ ለሱ አብልጠን ልንጠነቀቅለት ይገባል ይለናል። ለማን? ለኢየሱስ ክርስቶስ ማለት ነው። ልንሰማው የተገባ ልናደምጠው የተገባ ልንጠነቀቅለት የተገባ አብልጠን ከመላእክት ከሰዎች ከአባቶች ከነቢያት ከየትኛውም ሰው ከየትኛውም የተማረ ያልተማረ የፈለገ ይሁን ልንጠነቀቅለት የሚገባው ትልቁ
ሊፈራ የተገባው ጌታችን ኢየሱስ ክርስቶስ ነው። በአዲስ ኪዳን እግዚአብሔር የተናገረበት መንገድ እሱ ስለሆነ እርሱን የማሰማን ነፍስ እግዚአብሔር ስለሚበቀላት ብለናል። እግዚአብሔር ስለሚበቀላት እንደውም ሃይማኖቶቹን ጠቅላላ አነሳና የክርስትና ሃይማኖት ለክርስቶስ ትምህርት የማይኖሩ በክርስቶስ ኢየሱስ ትእዛዝ የማይኖሩ ብዙ ናቸው። ስለዚህ ጌታ ሰሚዎቹ ጥቂቶች ናቸው፣ አድማጮቹ ጥቂቶች ናቸው ብለን ነበር። ከዛ እንደውም ላስታውሳችሁ እንግዲህ እንደዚያ እንዳለመታዘዝ ማለት በምድረ በዳ እንደቀሩት ባለመታዘዛቸው ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። ትጋት ያስፈልገዋል ማለት ነው፣ ወደ እረፍቱ ለመግባት፣ ወደ ቀረልን ወደ ርስታችን ወደ ሰማይቱ ለመግባት ማለት ነው። የእግዚአብሔር ቃል ሕያው ነውና ይላል የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስና መንፈስ ጅማትና ቅልጥምን እስኪለይ ድረስ ይዋጋን የልብን ስሜትና ሀሳብ ይመረምራል። እኛም በሚቆጣጠር በእርሱ አይኖቹ ሁሉ ፊት ነገር ሁሉ የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይለንና አሁን ቁጥር 14 ዛሬ የምንጀምረው ከዚህ ጀምሮ ነው። ላስታውሳችሁን ያነበብኩት መጨረሻችን አካባቢ እንግዲህ ይለናል። እንግዲህ አሁን ዛሬ የምናየው ስለ ሊቀ ካህን አገልግሎት የተሻለ የአዲስ ኪዳን አገልግሎትን ነው የምናየው። ከዚህ ቁጥር ጀምረን እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይለናል። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ሃሌሉያ ጸንተን ሃይማኖታችንን እንጠብቅ። ስለ ሃይማኖታችን ስናወራ እንግዲህ ወደ ሃይማኖት ነው የተመለሱት የዕብራውያን ሰዎች፣ ወደ ሃይማኖት ነው የተመለሱት፣ ወደ አይሁዳዊ ወይም ወደ ነበሩበት ወደ ጥንቱ ሃይማኖታቸው ወደ መቅደሱ ስርዓት ነገር ስለተመለሱ ነው በጣም ብዙ ማስጠንቀቂያ ሲሰጣቸው የነበረው፣ ብዙ ትኩረት ክርስቶስ ላይ እንዲያደርጉ ሲነገራቸው የነበረው። ስለዚህ እዚህ ጋር የሚናገር እንግዲህ እንዲህ አለ፣ በሰማያት ያለፈ ነው፣ በምድር አይደለም፣ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖቶችን እንጠብቅ። አሁን ሊቀ ካህናችን የሆነ ሰው አይደለም። ሊቀ ካህናችን በዚህ በምድራዊቱ መቅደስ ውስጥ የሚያገለግል አይደለም። ሊቀ ካህናችን ኃጢአት የሚያስተሰርየው በበጎችና በፍየሎች በኩርማዎች ደም የሚያስተሰርየው አባቶች የሚባሉ ወይም ካህናት የሚባሉ አይደሉም። መካከለኛ ሆነው እኛን ሊያጸኑን ወይም ሊያስታርቁን ወይ ኃጢአታችን ሊያስተሰር የሚችል በምድር ላይ በምድራዊቱ መቅደስ የለም። በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን አሁንም የሚበልጥ ሊቀ ካህን። አሁን ደግሞ የክህነት አገልግሎትን ነው የሚነግረን። ከመላእክት ይበልጣል፣ ከአባቶች ይበልጣል፣ ከሁሉ ይበልጣል ስናይ መጥተናል። እሱ ብቻ ሊደመጥ ይገባል። አሁን ሊቀ ካህናችን ማን ነው ሲባል የሆነ ሰውዬ አይደለም። ኃጢአታችን የሚያስተሰርየው ማን ነው ሲባል የሆነ ሰውዬ አይደለም። የእግዚአብሔር ልጅ ኢየሱስ ክርስቶስ በሰማያት ያለፈ ሊቀ ካህናት ስላለን ጸንተን ሃይማኖታችንን እንጠብቅ። እንዳታፈገፍጉ የሃይማኖታችን ሐዋርያና ሊቀ ካህናት ተብሏል ኢየሱስ። አያችሁ፣ የሃይማኖታችን ሐዋርያና ሊቀ ካህናት እርሱን ተመልከቱት ተብለናል። እንግዲህ የምንመለከተው ሰዎችን አይደለም፣ የምናየው መላእክት አይደለም፣ የምንሰማው ቢሆን የምንመለከተው ሰውም መልአክም አይደለም፣ ኢየሱስ ክርስቶስን ብቻ ነው። ኢየሱስ ክርስቶስን ልንሰማው ልንመለከተው የተገባ ማለት ደግሞ የሃይማኖታችን ሊቀ ካህናትና ሐዋርያም ነው ኢየሱስ ክርስቶስ። ስለዚህ ከሐዋርያት የሚበልጥ ሐዋርያ፣ ከሊቀ ካህናት የሚበልጥ ሊቀ ካህናት ኢየሱስ ክርስቶስ ስላለን እሱን ተመልከቱ ይለንና ምዕራፍ ሶስት ላይ እንዳየነው እዚህ ይደግምልናል። እንግዲህ ይለናል በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችን ጠብቅ። ሊቀ ካህናችሁ ማን ነው? አባ ይፍቱኝ የሚባል ሊቀ ካህን የለም። የሚፈታ የማይሰራ ኃጢአት ይፍታ የሚል ሊቀ ካህን የለም። በሰማያት ያለፈ ነው ሊቀ ካህን፣ ትልቅ ነው ሊቀ ካህን፣ የእግዚአብሔር ልጅ ነው ሊቀ ካህን፣ ሊራራልህ የሚችል ነው ሊቀ ካህን፣ በነገር ሁሉ አንተን የመሰለ ነው ሊቀ ካህን።
ስለዚህ የማናችንንም ኃጢአትና ድካም ሊያስተሰሪ የሚችል ሊፈታ የሚችል ገብቶቻል ይፍታኝ ወይም ፍታኝ ነጻው ጣይልንለው ምንችል በጸጋው ዙፋን ፊት ቀርበን ማለት ነው እንጠይቀው ምንችል የታመነ ሊቀ ካህን ያለን የታመነ የሚራራ ስለዚህ ይህንን ሃይማኖታችንን እምነታችንን አጽንተን እንጠብቅ ምንም ይለውን ማንንም አልሰማም ኢየሱስ ክርስቶስን ብቻ ነው የምሰማው ብለን ኢየሱስን እየተመለከትን በሕይወት ፍሬ እንኳን በሕይወት ኑሮ እንኳን በአካሄድ እንኳን ጌታን እየተመለከትን ሃይማኖታችን እሱ የሄደበትን መንገድ በይል ነው እርሱ ክርስቶስ ኢየሱስ የሄደበትን የተመላለስበትን መንገድ መመላለስ ነው ከዛ እንዲህ ይላል በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም አሁን የማይራራ ጨካኝ ሊቀ ካህናት የለንም እኛ በድካማችን ሁሉ ሊራራልን የሚችል ሊቀ ካህናት የእግዚአብሔር ልጅ ኢየሱስ በሰማያት ያለፈ ዋስትና የሆነ ላለመጥፋታችን አስተማማኝ የሆነ የታመነ ሊቀ ካህናችን ኢየሱስ ክርስቶስ ነው ስለዚህ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም የሚራራልን የሚምር በነገር ሁሉ እንደኛ የተፈተነ ከኃጢአት በስተቀር በሁሉም የተፈተነ ከኃጢአት በስተቀር በሁሉ የተፈተነ በሁሉ የመሰለ ሊራራልን የሚችል እንጂ ሊራራ የማይችል ሊቀ ካህን የለንም ጌታ ይባረክ አሜን እንግዲህ ሊቀ ካህን ትምክታቸው ነበር ለእስራኤል ልጆች ምክንያቱም በአመት አንድ ጊዜ ያንን ደም ይዘው መጥተው ደሙን በመቅደስ አቅርቦ መካከለኛ ሆኖ ኃጢአት የሚያስተሰርይላቸው ገብቶ ወደ ቅድስተ ቅዱሳን ገብቶ የሚያስተሰርያቸው ሊቀ ካህን ስለነበር የሊቀ ካህኑ መኖር ለነሱ ትምክታቸው ወይም ደግሞ ተስፋቸው ነበር ትልቅ ተስፋቸው ነበር ከኪዳን ልጅነት የማይጠፉበት ትልቁ ተስፋቸው ሊቀ ካህናቸው ነው በጉና ሊቀ ካህናቸው ስለዚህ በአመት አንድ ጊዜ ኃጢአታቸው የሚያስተሰርይላቸው አሁን ግን በሰማያት አለፈ ሊቀ ካህናት በነገር ሁሉ እንደኛ የተፈተነ ሊራራልን የሚችል ሊቀ ካህናት እንጂ ሊራራ የማይችል ሊቀ ካህናት የለንም ሰዎች ለሰው አይራሩም እነዛ ሊቀ ካህናት ድካም አለባቸው ይህኛው ጌታ ግን ከኃጢአት በስተቀር በነገር ሁሉ ተፈትኗልና ደግሞ የጸና ነውና ደግሞ በሰማይ ያለፈ ነው ለምድራዊቱ አይደለም ለምድራዊቱ ሀገር አይደለም ለምድራዊቱ ኪዳን አይደለም ለጊዜያዊው አይደለም ለዘላለሙ ለክብራችን በሰማይ ለቀረልን እርስት ዋስትና ከዚህ እርስት ላንጎድል ከዚህ እርስት ላንጠፋ ይህ እርስት ላይቀር ለነ ወራሾች ልንሆን ማረጋገጫ ደረታችንን ነፍተን ወራሾች ነን ያልንበት ማን ስላለ ነው በድካም የሚራራልን በደከመን ጊዜ ማንፋበት እንዳንጠፋ አጽንቶ የሚይዘን እንደ ነፍስ መህልክ የሆነ ሊቀ ካህናችን ኢየሱስ ክርስቶስ ነው ይለናል በሰማያት ያለፈ ይሄ ብቻ አይደለም እንግዲህ ምሕረትን እንድንቀበል ይላል ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል አሁን ክርስቶስ ያለበት ዙፋን በሰማይ ያለበት እግዚአብሔር ያለበት ዙፋን የምሕረት ዙፋን ነው ምን እንድናገኝ ይሄ ሊቀ ካህናት ስላለን ወደ መቅደሱ የሚቀርቡት ሊቀ ካህናት ስላለ ምሕረትን ለመቀበል በፍየሎችና በኩርማዎች ደም በኩል ሊቀ ካህኑ ያስተሰርይላቸዋል እንግዲህ ምሕረትን ያገኙ ነበረ ኃጢአታቸው ይከደን ነበረ ባያነጻቸውም ሕያው ባያደርጋቸውም ህሊናቸውን አንጽቶ እግዚአብሔር እንዲያመልኩ ፍጹም ንጹህ ባያደርጋቸውም አትሊስት የሆነ ሪሊፍ ይሰጣቸው ነበረ ትንሽ ረፍት ነገር ይሰጣቸው ነበር አሁን እኮ የሚበልጠው ሊቀ ካህን ወደ ሰማያቱ ስለገባ በአባቱ ቀኝ ስላለ የሚረዳንን ጸጋ
በድካማችን የሚራራልን ሊቀካና ስላለን እንግዲህ ምህረት እንድንቀበል ምን እንድንቀበል ምህረት እንድንቀበል የሚረዳንን ጸጋ እንድናገኝ ወደ ጸጋው ስፋን በእምነት እንቅረብ። ወዳጆች ሆይ እኛ ምህረት አሁን ለምሳሌ ንሳ ምህረትን እንቀበለው ወይም ምህረት እንጠይቀው ሁሉ የንስሐንና የምህረት መጠየቅን ወደ ጸጋው ስፋን ቀርቦ የእግዚአብሔርን ጸጋ የሚረዳውን ጸጋ መቀበል የሚባለው ነገር ተረት ሆኗል። አሁን አድራጊ ፈጣሪ ሁላችንም ሆነናል። መጽሐፉ ግን ምን ይለናል? እንግዲህ ምህረትን እንድንቀበል የሚረዳንም ጸጋ በሚያስፈልገን ጊዜ ማለት የሚረዳ ጸጋ በመከራ ውስጥ የሚያጸና በስደት ውስጥ የሚያጸና ሞት የሚባለው ሲመጣ ጸንተን እስከ ሞት ድረስ አንገት የምንሰጥበትን ድካማችንን የሚያግዝ ጸጋ እንድንቀበል ምህረትንም እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ይለናል። እንቅረብ። አሁን በሰማይ ያለው ዙፋን የምህረት ዙፋን ለእናንተ ለእኔ ለአማኞች ለሁሉ ማን ስላለ ኢየሱስ ክርስቶስ በምትበልጠዋ መቅደስ ስላለ በሰማያት ክርስቶስ ስላለፈ በዛ ስላለ በእምነት እንቅረብ። ምን እንድንቀበል? ጸጋን እንድንቀበል የሚረዳ ጸጋ። በሚያስፈልጋችሁ ጊዜ ፈተና በመጣ ጊዜ ልትቆሙበት ልትጸኑበት የምትችሉትን ጸጋ ለመቀበል ሁል ጊዜ በጸጋው ዙፋን ፊት ቅረቡ። የእግዚአብሔር ዙፋን የጸጋ ዙፋን ነው፣ የምህረት ዙፋን ነው። በቀስተ ደመና የተከበበ ዙፋን ነው ያለው። በራእይ ምዕራፍ 5 ላይ ስትመለከቱ የእግዚአብሔር ዙፋን በሰማያት ላይ ቆሟል፣ በቀስተ ደመናም ዙሪያውን ከቦታል ይላል። ቀስተ ደመና የኪዳን ምልክት ነው። ከዚህ በኋላ ደግሜ አላጠፋቸውም በጥፋት ውሃ የሚል ለኖ እና ለእኛ የተገባ ቃል ኪዳን ማለት ነው። በኖ ጊዜ ቀስቴን በደመና ላይ አኖራለሁ። ይህ ማለት ከዚህ በኋላ በጥፋት ውሃ የሰዎችን አላጠፋም ከታናሽነቱ ጀምሮ ሰው ክፉ ነውና ብሎ የማለበት። ስለዚህ ምንን ያሳየናል? ዙፋኑ ዙሪያውን በቀስተ ደመና ተከቧል። ራእይ ምዕራፍ 5 ላይ ምን ያሳየናል ሲባል ማንም ሰው እግዚአብሔር ሰዎችን ላጠፋ የኪዳን የምህረት የጸጋ ዙፋን ላይ እንደተቀመጠ፣ ይሄ ደግሞ ክርስቶስ ኢየሱስ ስለታረደ ስለ ሰዎች እና ኢየሱስ ክርስቶስ በቀኙ ደግሞ ስላለ ኃጢአት ሊያስተሰሪ ሊታይ በዛ ስላለ ሊቀ ካህኑ ወደ እውነተኛይቱ መቅደስ ስለገባ ማለት ነው። ስለዚህ የምህረት ዙፋን ምህረት የምንቀበልበት የሚያስፈልገንን ጸጋ በሚያስፈልገን ጊዜ ሊረዳን የሚችል ጸጋ ለመቀበል ወደ ጸጋው ዙፋን በእምነት ቅረቡ። የማይገባችሁን ስጦታ የምትቀበሉበት ልክ ያዕቆብ ምን ይላል? ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ሙሉ ስራውን ይፈጽም ዘንድ በእናንተ ማንም ሰው ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን፣ በእምነት ይለምን ይላል። ሳይነቅፍ በልግስና የሚሰጠውን እግዚአብሔር በእምነት ይለምን። ለሚጠራጠር ሰው በነፋስ የተገፋ ማዕበልን ይመስላልና ከጌታ ዘንድ በአንዳች ነገር አያገኝም። ግን እግዚአብሔርን እመነው። የምህረት ዙፋን የጸጋ ዙፋን ሊቀ ካህን ክርስቶስ ቀድሞ የገባ ስላለ ሊቀ ካህን ስላለ ወደ መቅደሱ የመቅረብ ወደ ዙፋኑ የመቅረብ ብቃት አለ። ወደ መቅደስ ይመጡ የነበረው በጊዜው አንደኛ በጉ አለ፣ ሁለተኛ ሊቀ ካህኑ አላቸው። ስለዚህ ወደ መቅደሱ መጥተው መስዋዕታቸው ማቅረብ እና ተረሽተው ሰውነታቸውን ተረሽተው ነጽተው መሄድ ይችሉ ነበር። የሚበልጥ ነው። አሁን ወደ እግዚአብሔር እንዳትቀርብ ሊከለክል የሚችል ኃይል የለም። ምክንያቱም የምህረትና የጸጋ ዙፋን ላይ እግዚአብሔር አለ፣ በዛ ደግሞ ክርስቶስ አለ። ስለዚህ የጎደላችሁ ጸጋ ቢኖር በሚያስፈልጋችሁም ጊዜ የሚረዳችሁ ጸጋ እንዲኖራችሁ ሁል ጊዜ ወደ ጸጋው ዙፋን በእምነት ነው የምቀርቡት። እግዚአብሔርን ሳትጠራጠሩት በሁለት ልብ አትቅረቡ። ብዙ ሰው እንዲህ ይላል፣ እግዚአብሔር አሁን እኔን ይቅር ይለኛል፣ እግዚአብሔር አሁን ለእኔ ሰምቶኝ ጸሎቴን መልሶ ጸጋን ይሞላኛል፣ እግዚአብሔር አሁን የሚያጸና ጸጋ ይሰጠኛል፣ ምለምነውን ሁሉ ይሰማኛል። ይጠራጠራል። ኦፍኮርስ ይሰማሃል። የምትሰማበት ሊቀ ካህን ስላለ በክርስቶስ በኩል ነው ወደ አብ የምንጸልየው፣ በክርስቶስ በኩል ነው ወደ እግዚአብሔር የገባ ነው። ይሰማናል፣ ያደምጠናል፣
የትኛው እግዚአብሔር ጸጋን ሙላኝ እግዚአብሔር የምንችልበት ወንጌልን የምናገር ወንጌል ስናገር ከወንጌል እግዞርን ማለበት ሁሉ ጊዜ ብርቱ የሞንበት ጸጋ አስጠኝ በጸጋው ዙፋን ፊት ሁሉ የሚያጸና የሚያቆም ጸጋ አስጠኝ እግዚአብሔር ሳይነቅፍ በልግስና ያፈሷል በልግስና ምህረትን ቢሆን ጸጋውን ቢሆን ማን አለ ክርስቶስ ላንቺ የሚራራ ሊቀ ካህን አለ ኃጢአትን የሚያስተሰሪ ስለ ድካመ የሚራራ በነገር ሁሉ እንዳንተ የተፈተነ ከኃጢአት በስተቀር ስላለ ቦልድሊ ነው የምንቀርበው ወደ አባታችን ፊት ወደዚህ ዙፋን ቦልድሊ ቀርበን 24 ሰዓት ብንጸሊ 24 ሰዓትም ጸጋን እግዚአብሔር ይሞላል የሚያጸና ጸጋ እግዚአብሔር አጽናኝ ከአንተ ጋር አጽናኝ በቃል አጽናኝ በክርስቶስ ላይ አጽናኝ ልቤን አጽናው ከኃጢአት ጠብቀኝ ከግፍ ሁሉ አድነኝ መንግስትህን እፈልጋለሁ በምትመጣ ጊዜ በፊት ማፈር አልፈልግ ያለ ነውር ያለ ነቀፋ መሆን እፈልጋለሁ እነዚህ ጸሎቱን አይኖቼን ክፈት ብዙ ጸጋን እፈልጋለሁ በመከራ እንድጸና ሞት በፊቴ ሲመጣ እንዳልፈራው ቤተሰቦቼ እንዳልፈራ ጓደኞቼ እንዳልፈራ ማንንም እንዳልፈራ የሚረዳ ጸጋ ስጠኝ በእናት ፊት መመስከር ካለብህ በቤተሰቦቹ ፊት በምትፈራ ወንድም ፊት የምትደፍርበትን ጸጋ ይሰጣል እግዚአብሔር ጸጋን ይሞላል ደግሞ ምሕረትን ይሰጠናል ስለዚህ ወደ ጸጋው ዙፋን በእምነት እንቅረብ ይለናል ማለት ነው ማን ስላለን የሚራራለን ሊቀ ካህናችን ኢየሱስ ስላለ ዙፋኑ የምንድን ነው ምሕረት የምንቀበልበት የጸጋ የማይገባው ሰው ነጻ ስጦታ የሚሰጥበት ማን ነው እዛ ያለው የሚያስተሰር የሚራራ ሊቀ ካህናችን ኢየሱስ ስላለን ስለዚህ ጸሎታችሁ ቅዱሳን እየተጠራጠራችሁ አትጸልዩ አባ ስትሉ አሁን እኔን አባ ስለው አቤት ይላል አትበይ አቤት ይልሻል አቤት እንዲል እንዲሰማህም የለመንከው እንደተቀበልክም እርግጠኛ መሆን አለብህ በቃ የእግዚአብሔር ሥራ በእምነት ነው በእምነት እንቅረብ ነው የሚለው አሁንም እንግዲህ በእምነት የጸደቀ በእምነት የዳነ ሰው ጸሎትንም በእምነት ነው የሚጸልዩ ወደ አባቱ የሚቀርበው አባ ብሎ የሚጠራው በእምነት ነው የእግዚአብሔር ጆሮዎች ለእናንተ ተከፍተዋል አይኖቹ በእናንተ ላይ ናቸው አይኖቹ በእኛ ላይ ናቸው ስለዚህ ሊረዳን ሁል ጊዜ አለ ሁል ጊዜ ጸጋን የጎደለንን ጸጋ ሊሞላብን ሁል ጊዜ የሚራራልን ደግሞ የሚመር ሊቀ ካህን ስላለን ኢየሱስ ሊቀ ካህናችን ሊቀ ካህን ሁል ጊዜ ስለ ሰው ይሾማል ሊቀ ካህን የሚሾመው ስለ ሰው ነው ለሰዎች ዋስትና ነው ሊቀ ካህን ለሰዎች ጠበቃ ነው ሊቀ ካህን ዋስትናቸው ጠበቃቸው ነው ሊቀ ካህን ከሰው ተመልጦ ስለ ሰው ይሾም ነበር አሁን ግን የተሾመው ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ሩሩ የሆነ የሚራራ በነገር ሁሉ ደግሞ ፈተናን የቀመሰ ያየ እዳንም የከፈለ መከራውን የማይረሳ እጆቹ የተቸነከሩበት የእጆቹ ቀዳዳ እንዳለ ነው የእግሮቹ ቀዳዳ የጎኑ ቀዳዳ እንዳለ ነው አየስ ስለአንተ ምልክቱ በእንሱ ላይ አለ ላትሰማ ላይረዳ ላይራራልህ አይችልም አሁን መካከለኛ ሊቀ ካህን አማላጅ ምናምን የሚባል አያስፈልግም ስላንተ ነው ይሄ አንን እጁ ላይ ያለው ቀዳዳ ስላንተ ስለሆነ ሊረሳ ለሰከንድ አይችልም የተሰቃየበትን መከራ ያየበትን አንተን ወደ ክብር ለማምጣት ነው ከመላእክት ይልቅ አንሶ እጆቹ እስኪቸነከሩ እግሮቹ እስኪቸነከሩ ቀዳዳው ቶማስ በእጆች ላግባለው ና በእጆችና በጎኔ እጅን ጣትን አስገባለው ጣቱን ሲያስገባ በዚህ ውስጥ ቀዳዳ አለው ወዳጆች የሚስማሩ ቀዳዳ በጎኑ ሲያስገባ የጦሩ ቀዳዳ አለው ወደ ውስጥ የክርስቶስ ኢየሱስ ቁስል ቀዳዳው ምልክቱ እንዳለ ነው ስለማን ስላንተ ስላንቺ እንዲህ አይነት ሊቀ ካህን አለ እንዲህ አይነት ሊቀ ካህን አላችሁ እስካሁን ድረስ እሱ በጠባሳ ነው ያለው አንተ ያለ ጠባሳ ነው እርሱ በትንሳኤ አካል ተነስቶ እንኳን ቀዳዳው እጁ ላይ ጠባሳው አለ ቀላል ስላልነበር ለአንተ የተከፈለ ዋጋ በምን አይነት ፍቅር እንደተወደድክ በምን አይነት ፍቅር ጌታ እንደወደደን ተመልከት በእኔ እጅ ላይ ጠባሳ የለም በእኔ እጅ ላይ እዚህ ውስጥ ቀዳዳ የለም በእኔ እግር ላይ የለም በእኔ ጎን ላይ የለም ቢኖርም ምንም አያመጣም ኢየሱስ በትንሣኤ አካል በከበረ አካል እንኳን ተነስቶ ቀዳዳው ግን አለ ስለ አንተ የሚታይ ነው ማለት ይሄ የትኛው ነው ጣልቃ የሚገባው ማን ነው አማላጅ ብለህ ልታስገባው የምችለው የሚራራልህ መከራህን ያየ ማን ነው ምልክት እጁ ላይ እግሩ ላይ ያለው ማን ነው ማንም የለም ከካህናት መካከል ከመላእክት መካከል ብትፈልግ የለም ይሄ ጌታ ወደ ክብር አንተን ለማምጣት በዚህን ደረጃ ተዋርዶልሃል
ስለዚህ ሁሉ ጊዜ በጸጋው ዙፋን ፊት ስትሄድ ሊቀ ካህን የሚራራ ስላለ ቦልድ ሆነ በድፍረት በእምነት አያችሁ በእምነት ትቀርባለ እርግጠኛ እግዚአብሔርን ሳትጠራጠሩ እግዚአብሔር የሾመል ሊቀ ካህን እንደዚህ ነው ይሆናል ስላንተ የሚታይ መካከለኛ ይሆን በአባቱ ቀኝ አለ ሁሉ ጊዜ ምህረት እንድትቀበል ሁሉ ጊዜ ጸጋ እንድትቀበል በሚያስፈልግ ጊዜ የሚረዳ ጸጋ እንድትቀበል በጸጋው ዙፋን ፊት ቀረብ በእምነት በእምነት በምንም አር በእምነት ነው በእምነት ነው በርሱ ወደ እግዚአብሔር የሚመጡትን የሚያድን እኮ ነው ሰው ስለዚህ አስቡ የክርስቶስ የእጆቹ ቀዳዳ የእግሮቹ ቀዳዳ የጎኑ ቀዳዳ ምን አላለም አልደፈነም አልደፈነም ዛሬ በሰማይ ተቀምጦ ቀዳዳው እንዳለ እርግጠኛ ነኝ እርግጠኛ ና አስገባና ይሄ ነው ያለው ይታየልናል ሲባል ያለ ኃጢአት ስለ ኃጢአታችን በተበሳበት እጆቹ ይሄንን ያክል ይሄንንም ያክል የሚበልጥ ሊቀ ካህን አለ ሌሎች በመድር ያሉ ሊቀ ካህናት ይፍቱ የሚሉ ፈታለው የሚሉ በሙሉ ስላንተ የሆኑት ምንም አይነት ነገር የለም ሊራሩም ሊያስተሰርዩልም አይችሉም በጣተም የላቸውም እንደግሞ በዙፋኑ ላይ አልተቀመጡም ደግሞ ወደ ሰማይ አላለፉም ደግሞ በእግዚአብሔር ቀኝ የሉም እነሱ በመድር ናቸው በመድር ናቸው ስለዚህ ምንም አይጠቅሙም የሚራሩም አይደሉም ወደ ዙፋኑ ማያቀርቡም ምንም አይነት ጸጋ አይሰጥም በእነሱ በኩል የሚበልጥ ሊቀ ካህን ስላለ በእምነት ቀረብ ይለናል በእምነት ቀረቡ ይለናል ምዕራፍ 5 እንዲላ ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ መባንና መስዋዕትን ስለ ኃጢአት ሊያቀርብ ስለ ኃጢአት ቤዛ መባንና መስዋዕትን ሊያቀርብ ነው ምንም ይሁን ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና ከሰው ተመርጦ ለእግዚአብሔር በሆነው ነገር ስለ ሰው ይሾማል ሊቀ ካህናት መባንና መስዋዕትን ሊያቀርብ እርሱም ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል የሊቀ ካህን ማለት በዚህ ምክንያት ስለ ህዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕት ስለ ኃጢአት ሊያቀርብ ይገባዋል ይገባል እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው እንደዚህ በሌላ ስፍራ ደግሞ አንተ እንደ መልከ ጸዴቅ ሹመት ለዘላለም ካህን ነህ ይላል ክርስቶስ ኢየሱስ ሊቀ ካህናት ሊሆን ራሱን አላከበረም ነገር ግን አንተ ልጄ ነህ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ እንደ መልከ ጸዴቅ ሹመትም ለዘላለም ካህን ነህ ያለው ለዘላለም ካህን አድርጎ የሾመው ማን ነው እግዚአብሔር አባቱ ነው እግዚአብሔር አባቱ እርሱ በስጋ ወራት ይላል በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ እግዚአብሔር ስለመፍራቱ ተሰማለት ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ አይደንቅም ስላንተ ፍቅር ስላንቺ ስለኔ የሆነውን ተመልከት ይሄ እንደ ቀላል የሚታይ አይደለም በክርስቶስ ኢየሱስ መጥቶ ሰው ክርስቶስ ኢየሱስን ብሎ ሰው አያፍርም በእግዚአብሔር ፊት የሚለው መጽሐፍ ለዚህ እንደ ቀልድ የሚታይ ስራ አይደለም የተሰራው አየህ ምድር ካህናቶች የሚያቀርቡት መባ የሚያቀርቡት ስለ ኃጢአተኞች የሚያቀርቡት ነገር ኃጢአተኛው ራሱ ይዞ መጥቶ ነው በግ ምንም የሚሆኑት የሚሰቃዩ ስቃይ የለም ምንም የሚከፍሉት ዋጋ የለም የሚቀበሉት መከራ የለም ሊቀ ካህናቶች በአመት አንዴ ዘና ብሎ ስለ ራሱን በግ ይዞ መጥቶ ህዝቡም ያመጣውን ታርዶ ደሙን ይዞ ገብቶ ማስተሰረይ ብቻ ነው ስራቸው ከዚህ የዘለለ ለህዝቡ የሚያደርጉት ምንም አይነት ነገር የለም ያም እግዚአብሔር ስለሆነ ያንን ስርዓት ያቆመው ጊዜያዊ ስርዓት
ይመጣል አለው ለክርስቶስ ኢየሱስ ጥላና ምሳሌ ሆነ። የክርስቶስ ኢየሱስ ግን ተመልከቱ እስቲ፣ እሱ የእግዚአብሔር ልጅ ነው፣ እሱ የዓለማት ሁሉ ፈጣሪ ነው። እርሱ ግን ከመላእክት አንሶ ስላንተ ስላንቺ የሆነውን ተመልከት። እርሱም በስጋ ወራት ይላል ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ሪል እንባ፣ ሪል ጩኸት፣ ስቃይ ነበር። እንዲህ የተሰቃየ ለእስራኤል ልጆች ካህን ሊቀ ካህን የሚባል አንድም የለም። ክርስቶስ ግን ስለ ሁላችን ስለ ዓለም ሁሉ ይህን ሁሉ ስቃይ ተቀብሏል። ከመላእክት ይልቅ አንሷል። በስጋ ተገልጧል። በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ስለ አንተ ነው ጸሎንና ምልጃን አቀረበ። ይህ ሁሉ ስቃይ ስለማን ነው? ስለ እኔ ነው። ኢየሱስ ይህን ጌታን የሚያስክድና ቸል የሚያስብል መካከለኛ አማራጭ ምናምን ብሎ ሰዎች ሲደፍሩ ራሱ ያመኛል። በጣም ያማል። ማን ምን ሆኖ ነው እኔ ስለ እኔ ሊማልድ ጣልቃ ሊገባ እግዚአብሔር ሊሰማው የሚችለው? ማን ምን አድርጎ ምን አይነት ስቃይ ተቀብሎ ማን የትኛውን ቀዳዳ የትኛው ጠባሳ እጁ ላይ እና እግሩ ላይ አስቀምጦ ስለ ማን ማንስ ነው ኃጢአት የሌለበት? አይቻልም። መላእክት ነው? ኔቨር። ከሰው መካከል ነው? ኔቨር። ከልዩ ፍጥረታት መካከል? ኔቨር። የለም። አንድ ሊቀ ካህን እንደ መልከ ጸዴቅ ሹመት ለዘላለም እግዚአብሔር የሾመው በቀኙ ያስቀመጠው ስለ አንተ፣ ስለ አንቺ፣ ስለ እኔ። ስለዚህ ይህንን የሚያክል ሊቀ ካህናት ካለ የሚራራ የሚምር ስለሆነ በጸጋው ዙፋን ፊት ሁሌ ምንቀር ሁሌ ጸጋን እንቀበላለን። ሁሌ የሚረዳን ኃይል፣ የሚረዳን ጥበብ፣ የሚረዳን ማስተዋል እንቀበላለን። ሕያው እግዚአብሔርን ለማምለክ የምናመልክበትን ንጹህ ሕሊና እንቀበላለን። የእሱ ደም ፓወርፉል ስለሆነ ተመልከቱ። እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ኢየሱስ ክርስቶስ ሃሌሉያ። እግዚአብሔር ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ከተፈጸመም በኋላ በእግዚአብሔር እንደ መልከጸዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ሉክ ምዕራፍ አንድ ላይ ምን አለን? በዚህ ዘመን መጨረሻ በልጁ ተናገረን። ለሚታዘዙለት በክርስቶስ ኢየሱስ ትምህርት ለሚኖሩ የዘላለም የመዳን ምክንያት ሆናችሁ አይጠፉ። ጌታ ኢየሱስን ብቻ ያሉ እሱን ብቻ ነው ምሰማ ብሎ ጆሮአቸውን ለእሱ የተበሱ የጌታን ስም የሚጠሩ አያፉ። በድካማቸው የሚራራላቸው ነው፣ የሚመራቸው ነው። እሱን ብቻ ብለዋል። ታዛዦች ናቸው ለጌታ ኢየሱስ ክርስቶስ ብቻና ብቻ በቂ ነው፣ የእግዚአብሔር ልጅ በቂ ነው ብለዋል። ለእነዚህ አይነት ሰዎች ጥፋት፣ ለዘላለም መጥፋት ምናምን ብሎ ታሪክ የለም ማለት ነው። ሙጥኝ ይላሉ፣ ወደኋላ ለማያፈገፍጉ ከክርስቶስ ጆሮአቸው መልሰው ሌላ ለማይሰሙ ከክርስቶስ ጆሮአቸው መልሰው ለሌላ ለሚታዘዙ ለሴጣንም ሆነ ለሃይማኖት ለሰዎች ትምህርት ለሚታዘዙ ግን ተጠንቀቁ ተብሏል። እና መውደቅ ለማለት ነገር ግን ኢየሱስ ክርስቶስ ብቻ የምሰማው ጌታዬን፣ የምማረው ጌታዬን፣ የምከተለው ጌታዬን ያሉ ሰዎች እንዳያፍሩ በዚህ ሁሉ መከራ ሊቀ ካህን ሆኖቸዋል። ጌታ የመዳን ምክንያት ሆኖላቸዋል። ሉክ የመዳን ምክንያት ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ኢየሱስ ክርስቶስ ጌታ ነው። ስለ እርሱ የምንናገረው ብዙ ነገር አለን። ይህች ማውራት ፈልጋል። ጆሮቻችሁ ስለፈዘዙ በቃልን ተረጉቦ ጭንቅ ነው። ኦ ስለ ጌታ ስለ ኢየሱስ አውርተን የማንጨርሰው የምንነግራችሁ ብዙ ነገር አለ። የሆነልንና በእርሱ በኩል የተደረገልንን እኛ በእርሱ በኩል ለእግዚአብሔር ልጅ የተደረግንበት ወራሽ የተደረግንበት ተወርቶ የሚያልቅ አይደለም። ጥልቅ የሆነ ስለ እሱ የምናወራው ብዙ አለን፣ ግን ጆሮቻችሁ ፈዟል።
ጌታን ለመስማት ስለ ጌታ ከመስማት ይልቅ የማይረባ የማይጠቅም ስለ መላእክትና ስለ ሰው ስለ ሰንበዲ ለመስማትና ለማየት ተቋምጣላችሁ። ለማንኩ አባቶቻቸው ለማየት ቋምጣሉ። በባህሪያቸው እስራኤል ልጆች ማንን ለማየት ናፍቃሉ? ነቢያትን ለማየት ናፍቃሉ። የብሉይ ኪዳን ነቢያትን ኤልያስነ ኤልሳነ ኤልያስ መጣ እከሌ ነው ኤርሚያስ ነው ምናምን ይላሉ። የሚቋምጡት ሰው ለማየት የሆነ ሰንበዲ ማየት ነው። ለዮሐንስ እንኳን የሰጡትን ክብር ያህል ለክርስቶስ አልሰጡትም። ከእግዚአብሔር የሆነውን እግዚአብሔርን ለማየት አይደለም ልባቸው ልባቸው። ስለዚህ አሁንም ደግሞ ተመልሰው ስለ አባቶቻቸው ታሪክና ስለ መቅደሱ ሥርዓትና የመቅደስ ሥርዓት ምናምን መስዋዕት ምናምን ይሉ አንዳንዶች አፈግፍገው ተመልሰው ጳውሎስ ኖ አለ ከመላእክትም ከአባቶችም ከሙሴ ለሙሴ መታዘዝ አይደለም አሁን ለክርስቶስ መታዘዝ። ለሙሴ ያልታዘዙ ያኔ በቀልብ ድራት ተቀብሏል። በመላእክት የተሰጠውን ሕግ ለተላለፉት የበቀልብ ድራት ተቀብሏል። እንግዲህ ከሰማይ ከመጣው ዞር ብንል ሰማይና ምድር ለብ ከፈጠረው ከጌታችን ከኢየሱስ ክርስቶስ ቃልና ትምህርት ዞር ብንል እንዴት እናመልጣለን ይላል። ከተመለስክ ከእርሱ ድምጽ ከተመለስክ አታመልጥም። አሁን መላእክት አይደለም አሁን ሊናፍቅ የሚገባው ለሰማው የሚገባው ኢየሱስ ክርስቶስ ብቻና ብቻ ነው ለተታዘዘው የተገባ ማለት። እርሱ ስለአንተ ሊቀ ካህን እርሱ የሚራራ ሊቀ ካህን ሆኖልሃል ለዘላለም የመዳን ምክንያት። ስለ እርሱ የምንናገረው ብዙ ነገሮች ይያለ ጆሮቻችሁ ስለፈዘዘ ፈዟል። የብዙ ሰው ጆሮ አለ ፈዘዋል። መስማት ስለሱ አትፈልጉ። በቃልን ተረጉመው ጭንቅ ነው ጭንቅ ነው። የክርስቶስን ስቃይ ጸሎትና ምልጃና ቀረበ ካማለት ብቻ ልንተረጉመው ልንተነትነው ልናወራው ጭንቅ ነው። የናንተ ጆሮ ስለፈዘዘ ይጨንቀናል። ምናወራው ግን ብዙ ነበር ስለሱ በጣም ብዙ ነው ተወርቶ ማልቀ ነው ስለናንተ ይሆነው። ክርስቶስ እናንተ ወደ ክብር ለማምጣት ያልሆነው ነገር የለም። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የጻነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና በጣም ብዙ ጊዜ ሆኖ ቆይተዋል ጌታን ጋገኙ። ነገር ግን አሁንም የጻናት ትምህርት ላይ ናቸው። አሁንም የጻናት ትምህርት ምንድነው? የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ጻን ስለሆነ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካምና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ጠንካራው ቃል የጽድቅ ቃል የሚባል ትምህርት አለው። የጻንነት ትምህርት የሚለው የልጅነት ትምህርት የሚለው ወተት የሚባለው እንደዚህ ይላል ምዕራፍ 6 ስንል። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። ወደ ፍጻሜው እንሂድ። የፍጻሜውን ነገር እናውራ። የጽድቅን ቃል እናውራ። ገና እናንተ ግን አስተማሪ መሆን ሲገባችሁ ዛሬ መጻናት ስጋውያን ወተት መጋት የሚገባችሁ ናችሁ። መሰረትን ደግመን አንመስርት። እርሱን ከሞተ ስራ በእግዚአብሔር እምነት ስለ ጥምቀቶች እጆች ስለ መጫን ስለ ሙታን ትንሣኤ ስለ ዘላለም ፍርድ ትምህርት ነው። ሉክ የመጀመሪያ ትምህርት የሚባለው ስለ እጆች መጫን ስለ ጥምቀት አሁን እኛ እንደምንጫጫው ማለት ነው። ብዙዎቻችሁ ጥያቄያችሁ ዛሬም ነገም ከነገ ወዲያም ስለ እጅ መጫን ስለ ምናምን መሰረትን ደግመን አንመስርት ይላል። ደግመን ፋውንዴሽን አንስራ። አሁን ወደ ፍጻሜ ነገር እንይ። ስለሱ ብዙ ማውራት ይገባናል። ስለሱ ምናወራው ብዙ ነገር አለ። በክርስቶስ ኢየሱስ ይሆነ ጆሮቻችሁ ስለፈዘዘ ነው። 30 ደቂቃ የእግዚአብሔርን ቃል መስማት የማይችል ትውልድ ነው ያለው በዚህ ዘመን። 8 ሰዓት ግን ዝም ብሎ ስለ ሁሉ ነገር ስለ ምናምን ነገር ስለ ምናምን ጥይ መስማት የሚችል ትውልድ ነው ያለው። ዛሬ ትውልድ ስለ ገንዘብና ስለዚህ ዓለም ነገር ስለ ዘሩና ስለ ዓለማዊ ነገር ሲያወራ መድረኩ ቤቱ ተሞልቶ ቲቪ ከፍቶ አፉን ከፍቶ ውሎ ያድራል።
ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ስለ ዳነበት ስለ ክብሩ ስለ እሱ ታላቅነት ስለ እሱ ስቃይ ሲወራ ሰው ሁሉ ጆሮውን ያሰክከዋል። አያችሁ የጽድቅ ቃል መልካምና ክፉ ለለመዱ ነው ይላል። የጽድቅ ቃል በቀደም ትላንት ነግራችኋለሁ፣ በቀደም ደብረ ዘይት ሙሉ ወንጌል አቡና ምንድነው ያገለገለው የመልእክቱ ርዕስ ብያችሁ ነበር፣ መከራን ተቀበል አለ። መከራን ተቀበል ለክርስቲያኖች አይወራም። የሚወራው እጅ ስለመጫን ብጸጋ ስለ እጆች መጫን ስለ መንፈስ ቅዱስ መሞላት ስለ ልሳን መናገር ብቻ ነው የሚወራው። የመጀመሪያ ለለመዱ ሰዎች ግን እስከ ሞት ድረስ ክርስቶስ ኢየሱስ የሆነው ቀላል አይደለም። በእርሱ ያገኘ ነውና እስከ ሞት ስለመታመን በሞት ድል ስለማድረግ በሞት ድል እኔ ድል ነስቼ በዙፋኑ ላይ እንደተቀመጥኩ ድል ለነሳው በዙፋኔ እንዲቀመጥ እሰጠዋለሁ አለ ጌታ። ትኩረት ሁሉ ሸክምን እያራገፉ ክርስቲያኖች ሸክምን እያራገፉ የሚከባቸውን ኃጢአት እያስወገዱ በቅድስና እየተቀደሱ ነው የሚሉት። ራይ 22 ላይ ቅዱሱ ይቀደስ ነው የሚለው፣ ጻድቁ ጽድቅ ያደርግ ነው የሚለው። አየ አሁን የህይወት ቃል ወይም ደግሞ የህይወት የሚገኝበት ቃል ተቀደስ። ዛሬ ከነገ እየተለየ ትላንትና ከነገ ሳንግስ እየጣልክ አንተና ጌታ ብቻ እስክትቀሩ ድረስ ሁሉም ጉድፍ የሆነውን ነገር እየጣልክ ነው የምትሄደው። ጸጋው ያስጥላል። ወደ ጸጋው ዙፋን ስንቀርብ ሁልጊዜ ስንተጋ እንትጋ ስለሚል እያስጣለን ነው። አሁን እኛ የምንገነባው አለማዊነትን ነው። አይታችሁ ከሆነ እኔነትን እንገነባለን፣ ትቢትን እንገነባለን፣ ሄሮነትን እንገነባለን፣ ፌመስነትን እንገነባለን። በጣም ብዙ እንገነባለን። በጣም የምንገነባቸዋሉ ልንጥላቸው የሚገቡ እየተዋረድን መዋረድን እየወደድ ነው መሄድ ሲገባ ስለ ክርስቶስ ከዚህ በላይ እየተዋረድን ስለ ክርስቶስ ውርደትን ሳንፈራ በብዙ ውርደት በብዙ ስቃይ በብዙ ጭንቅ ወደ እግዚአብሔር መንግስት ለመግባት በእግዚአብሔር ጸጋ እየደፈርን እንድንሄድ የጽድቅ ቃል የሚባል ትምህርት አለ። ሁሉን የሚያስጥል ቆዳን ከአጥንት ከዚህ ይህን ቆዳ ከዚህ ስጋ ላይ እንደመላጥ እየላጥ ከምትለጠው ነገር አለ። ይህ የጠነከረ ትምህርት ያ ነው። ጌታን መምሰል ስለሆነ በመከራውም በሁሉ ነገር እየላት ከምትወዳቸው ብዙ ነገሮች አሉ። አጣብቀ ከክርስቶስ ይልቅ እንዲህ ተጣብቆ ብትነካቸው ቆዳ ሲላጥ የሚያመያል የሚያመ አየ። ሁል ጊዜ ምን ታደርጋለህ? ጆሮ ፈዟል። ሁል ጊዜ መስማት የምትፈልገው የምትወደው ወተት መጋባል። ነገር ግን ከሰውነታችን ሁሉ እየተላጠ እያመመ እየለቀቅ ነው ወደ ፍጻሜ የምንገሰግስበት የጽድቅ ትምህርት አለ። የጽድቅ ቃል የሚባል ትምህርት አለ። የጽድቅ ቃል የሚያም ማለት ነው። ትጥላለህ በየዴ ቱ ዴ ማለት ነው። ጆሮ ስለፈዘዘ ግን ልንተረጉመው ጭንቅ ነው። ስለ እሱ የምናወራው ብዙ እያለን ለለመዱ ሰዎች ነው አለ። ክፉና ሙ መለየት ለለመዱ ቢቀርም ነው መለየት የቱ ነው ክፉ የቱ ነው ደግ። አሁን እኮ ሞት ክፉ ነው ለብዙዎቻችን ሞት ክፉ ነው። የለለመዱ ሰዎች ስለ ክርስቶስ መሞት ክፉ ሳይሆን መልካም ነው። ስለዚህ ሞትን ሳይፈሩት ቀጥ ብለው ወደ ሞት ነው የሚሄዱት። ስለ እጅ መጫን፣ ስለ ልሳን፣ ስለ መንፈስ ቅዱስ ሙላት፣ ስለ መጀመሪያ ስላሉ ደስታዎቻችን ዝም ብሎ እግዚአብሔር ሳንጸልይ ሁሉ ዳቦ እንጀራ ስለሚሰጠን ትምህርት ይሄ ወተት መጋት ነው ይለን። ጆሮዎቻችሁ ፈሰዋል። ስለዚህ መከራው ከብዷቸውን ወደኋላ የተመለሱት የዕብራውያን ሰው ኖ ትኩረት ኢየሱስ ላይ አድርጉ። እሱ በብዙ መከራ ነው ያለፈው። እሱ በብዙ ስቃይ ነው መልካምና ክፉን ለለመዱ ሰዎች ነው መናገር የምንችለው እንጂ ለእናንተማ አለ። እንደገና አላቸው። እንደገና የሕፃንነት ትምህርት ያስፈልጋቸው ወተት መቀ ከጊዜው ተነሳ ግን አስተማሪ ልትሆኑ ይገባል። አያችሁ፣ የሚያም ትምህርት እስክትወደድ ድረስ ማደግ አለብ። ከሰውነት ላይ የተራጠ መላቀቅ ያለበት ነገር አለ። የምትወደው እኔነት፣ የምትወዳቸው ሄሮነት፣ የምትወደው ዝና ፍለጋ፣ ገንዘብ ወዳድነት፣ ዓለም ወዳድነት፣ በሰው መታጀብ ምናምን ፍለጋ፣ ቀይ ምንጣፍ ካልተነጠፈልኝ ከሚል ወጥተ ለሰው ለመላእክት ለዓለም መጫወቻ እስክትሆን እንደ ክርስቶስ ኢየሱስ እስክትሆን ድረስ
የጽርቅን ቃል ተመረ መልካሙ እሱ ስለሆነ ድል ካልነሳ በዚህስ ካላለፍ ከድል ነሹ ከጌታ ጋር በዙፋኑ እንዴት ተቀመጣለ? ድል የነሳ ነው በዙፋኑ የሚቀመጣው። የተዘጋጀልህ ክብራን እድል ምንን ድል ነሳሱ? ሞትን መከራን ሁሉ አልፈራም። በብዙ ጭንቅ መከራ አለፈ። በብዙም ባበጭወት እግዚአብሔርን በመፍራት ለመነ። አንተ እግዚአብሔርን በመፍራት በብዙ ጭንቅ በብዙም ባ የሚያስምታልፍበት መንገድ አለ። ጌታን እየመሰልክ ነው። እንግዲህ ደቀ መዝሙር እንደመምሩ ባሪያም እንደ ጌታው መሆኑ ይበቃል ስላለ የዕብራውያን ሰዎች አፈገፈጉ ወደኋላ ተመለሱ ወደኋላ። ይኸውን ላሳስባችሁ አላቸው። ከግብፅ ምድር የወጡት መንፈስ ቅዱስን አስመረሩት። መራብ አልፈለጉም። በራባቸው ቁጥር ድንጋይ ሲያነሱ፣ ሲጠማቸው ድንጋይ ሲያነሱ፣ ኦ ማይ ጋድ ሲፈታተኑት 10 ጊዜ ታምራት ሲሰራ ልክ እንደኛ ቸርቻ በቃ ግሊያ እንታ ታሪያ ነክተን እንመለሳለን። በቃ ዝም ብለህ ትበረትሳለህ፣ መኪና ትገዛለህ ሲባል ሰው በቃ ያዙ ይልቀቁ ወንበር ሰባብ። የእስራኤል ልጆች ልክ ባህር ሲከፈል ከበሮ አንስተው ወንበር ይሰብራሉ። ውሃ የሚጠጣ ሲያጡ ደግሞ በድንጋይ ሙሴንና እግዚአብሔርን ካልሰበርን ይላሉ። በእነሱ ደስ ስላላለው መንፈስ ቅዱስ የሚያስተምራቸውን መንፈስ ስላስመረሩት በምድረ በዳ ቀርተዋልና ተጠንቀቁ፣ ከእናንተ ማያምን ልብ እንዳይኖር ይላል። መቅረት አለ ማለት ነው። ከተመለስ ለመጣቸዋል። አየ ስለዚህ የሚያጸና ጸጋ እንድትቀበል በጸጋው ዙፋን ፊት ሁልጊዜ ቅረብ። በምን በመከራን የሚያጸና ጸጋ ያስፈለገ። ለዚህ ሁልጊዜ በጸሎት በዙፋኑ ፊት ቅረብ። ማደግ አለብን ይለናል። ይህን ይነግረናል። ትኩረት ማን ላይ? ኢየሱስን ብቻ። ታዲያ ኢየሱስ ሲጠራን ወዳጆቼ መኪና ትገዛለህ፣ ቤት ትሰራለህ አይደለም ቃል ኪዳናችን። የሚገርማችሁ ነገር እናትና አባት ይጠሉሃል፣ ምራት በአማት ላይ ትነሳለች፣ ቤተሰቦች ስለ እኔ ይጠሉሃል። ከእኔ ይልቅ እነሱን ከወደድክ እኔ አትሆንም። ደቀ መዝሙሬ መሆን ትፈልጋለህ? እነዚህን ሁሉ ተከተለኝ የሚል እኮ ነው። መሀሉን አይናገርም ይላሉ። ተናግሯል ጌታ ግን ፍጻሜው ከእሱ ጋር በክብር መርገጥን ነግሮናል። አዲስ ኪዳን ግልጽ ነው። መሀሉ ደግሞ ከቤተሰብ ሁሉ ትጋጫለህ፣ እኔ የመጣው ሰላም ብቻ ይዤ አይደለም ነው ያለው። አየ የጽድቅ ቃል የሚባሉት እነዚህ ናቸው እንጂ አሁን እኛ ወንጌል ሰው ኢየሱስ ይወድሻል ኢየሱስ ይወዳል ብለን እናመጣለን። ስለዚህ ኢየሱስ ይወዳል፣ ከዛ ኩላሊት በሽታ ካለ ጸልያለን ይፈወሳል፣ ከዛ እንትን ካለ ከዛ ሁሉ ነገር በቃ ምናምን ነው። ከረሜላ ወተት ደስ ይላል፣ ሀሴት ያደርጋል። ግን ወደሚበልጠው ወደ ማደግ ስትመጡ የጽድቅ ቃልን ስትሰሙ ያማል። ደስ እያለ የምትሄደው ሴፍ በነፍስ እያለፈ ነው። በነፍሳችን ሴፍ የሚያሳልፍ ስብከት አለው መጽሐፍ ቅዱስ። ስለዚህ የእስራኤል ልጆችን ትኩረት አድርጉ፣ ልጅነታችሁ ጥሩ አይደለም ይላቸዋል። ልጅነታችሁ ጥሩ አይደለም። ስለዚህ የክርስቶስን ነገር መጀመሪያ የሚናገረው ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞተ ስራ ንሳ በእግዚአብሔር እምነት ስለ ጥምቀቶች እጆችን ስለ መጫን ስለ ሙታን ትንሣኤ ስለ ዘላለም ፍርድ ትምህርት ነው አለ። የጻፈው ለአማኞች ስለሆነ ለአማኝ እንደገና መሰረትን መመስረት ትክክል አይደለም። እንደገና የሕፃንነት ትምህርት መማር ትክክል አይደለም። ስለ ዘላለም ፍርድ ትምህርት እግዚአብሔር ቢፈቅድ ይህን እናደርጋለን። አንድ ጊዜ ብርሃን የበራላቸውን እችን ብዬ ነው የምጨርሰው ዛሬ። አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃል ሊመጣ ያለውንም የዓለም ኃይል የቀመሱትን በኋላም የካዱትን እንደገና እነርሱ ለንስሐ እነርሱ ማደስ የማይቻለው ለራሳቸው እግዚአብሔር ልጅ ይሰቅሉታል ያዋርዱታልማል። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና እሾህና ኩርንችትን ግን ብታበቅል የተጣለች ናት፣ ለመርገም ትቀርባለች፣ መጨረሻዋን መቃጠል ነው ይላል። አሁን አንድ ጊዜ ይህንን እናደርጋለና ግን እነዚህን ሰማያዊ ስጦታን የቀመሱ ከመንፈስ ቅዱስ ተካፋዮች ሆነው የነበሩ በኋላም የካዱትን
ሊመጣ ያለውን የዓለም ኃይል ይቀመሱ በኋላ ሜካዱትን እነርሱ ለንሳ ማደስ የማይቻሉ ለምን ለገዛ ጥፋታቸው ለራሳቸው ምኞት ለምድራዊ ምኞታቸው የዚህን ዓለም ነገር ፈልገው የዚህን ዓለም ክብር ፈልገው የዚህን ዓለም እኔነት ፈልገው የእግዚአብሔር ልጅ ኢየሱስን ምን ይሉታል ይሰቅሉታል ይክዱትና ይሰቅሉታል እነሱ ማደስ አይቻሉ እንደውም በመሳሌ ሲያቀርብ ሁለት መሬት አለ አንደኛው ዝናብ ይዘንብባታል ሁለቱም ዝናብ ይዘንብባቸዋል አንደኛው አትክልትን ትሰጣለች እንዲህ አይነት መሬት ከእግዚአብሔር ምስጋና ትቀበላለች ፍሬም አታፈሯ ፍሬም አትሰጧ ግን መሬት ለመርገምና እግዚአብሔር ይረግማታል ከዛስ መጨረሻዋ መቃጠል ነው ይሄን ስለ መሬት እያወራ አይደለም እግዚአብሔር ቃሉ ስለሚያወራው ስለኛ ነው ተጠንቀቁ የሚክድና የሚያስክዳችሁ ነገር በልባችሁ እንዳይኖር በብዙ መከራ ውስጥ ጽኑ ጌታን ብቻ ይዩት የሚለው ክብር ለስሙ ይሁን አሜን ስለዚህ ጌታን ከካድክ ወደኋላ ከተመለስክ ዓለምን ከወደድክ የቀመስከውን የተካፈልከውን መንፈስ አክፋፍተ ወደኋላ ወደ ሃይማኖት ወደ ወጣህበት ትላንትና የምትመለሱ ሰዎች ብዙ ናቸው ትላንትና ወደ ወጣችሁበት ትላንትና አድኗችሁ መዳን በሌላ በማንም የለም ብላችሁ ድናችሁ ወጣችሁ መከራ በዝቶባችሁ ራበኝ ተቸገርኩ ጠማኝ ብላችሁ ከዛ ወደ ኋላ ከጌታ ያፈገፈጋችሁ ያን መንፈስ የቀመሳችሁትን የጣላችሁ አይ እዚህም እኮ ያው ነው የምትሉ መጨረሻችሁ መቃጠል ነው መርገምና መቃጠል ነው እከሌ ተመለሰ ይባላል እከሌ እንትን አለ ምን ሆኖ ነው ሲባል የሚበላው አቶ ተቸግሮ ከብዶት ነው ኖ እስከ ሞት ድረስ ነው ኢየሱስ ክርስቶስ የሰጠን ወንጌል ጣፋጭ ነገር አይደለም ከመራራ ቅጠል ጋር ነው የበሉት ወዳጆች ሆይ ያንን በሉት ከመራራ ቅጠል ጋር ነው ኢየሱስ ክርስቶስን የሚበላ ነው ከመራራ ምን ጋር መከራ ጋር ነው ያመሃል ሁሉን ትተመከተላለ ሁሉን ትጥላለ በዓለም በመላእክት በሁሉ ዘንድ መጫወቻ እስክትሆን ድረስ ሁሉ አያሞግስም ፌመስ አትሆንም በእግዚአብሔር ፌምሳል በእግዚአብሔር ታውቃል የተቀበላችሁትን መንፈስ ጠብቁ ይላል ኢየሱስ ክርስቶስን ብቻ ወደ ተሻለው ኪዳን ገብታችኋል በተሻለው ኪዳን ውስጥ መከራ አለ እግዚአብሔር ይባርካችሁ ተባረኩ